ሰላም ጤና ይስጥልኝ ክብራትና ክብራን የሄልስ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ እኔ አለው እግዚአብሔር መስገን ደናነኝ ዶክተር ያንስ ባላለሁኝ በዛሬው የጤና ፕሮግራማችን ላይ የምንመለከተው ኩላሊቶቻችሁን ሊጎዱ የሚችሉ ከማድረግ መቆጠብ ያለባችሁ ወይም ደግሞ በፍጹም ማድረግ የሌለባችሁን አስራ ሁለት የምታደርጓቸውን አደገኛ መጥፎ ልማዶችን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው በተለይ በተለይ ክብራትና ክብራን ተመልካቾቼ በስደት ያላችሁ እህቶቼ ለእንደዚህ አይነት ችግሮች በጣም የመጋለጥ እድላችሁ በጣም ከፍተኛ ስለሆነ እራሳችሁን መጠበቅ ይኖርባችኋል ማለት ነው ምክንያቱም በጣም በተደጋጋሚ በርካታ በስደት ያላችሁ እህቶቼ ጎኔን አመመኝ ጀርባይን አመመኝ እንዲሁም ደግሞ በሽንትቱቦ ኢንፌክሽን እንዲሁም በአንዳንድ ከኩላሊት ነክ ችግሮች ጋር በተደጋጋሚ ጥያቄ ትጠይቁኝ ያላችሁ ማለት ነው ታዲያ የኩላሊታችሁን ጤንነት ለመጠበቅ እንደዚህን አስራ ሁለት መጥፎ ነገሮችን ከማድረግ መቆጠብ ይኖርባቸኋል ማለት ነው በሚገባና በጥሞና አዳምጡኝ በተጨማሪም ይህ የጤና ትምህርት ለበርካታ ሰዎች በጣም አስፈላጊና ጠቃሚ ስለሆነ ሁ ሁላችሁም በቅንነት ላይ ክናሽር በማድረግ ሌሎችንም ማስተማራችሁን አትርሱ በቀጥታ ወደ ጤና ትምህርቱ አልፋለሁ ኩላሪቶቻችንን እንግዲህ ሊጎዱ የሚችሉ እጅግ በጣም ሳናውቅ የምናደርጋቸው አውቀንም ይሆናል ነገር ግን ከግንዛቤ እጥረት የምናደርጋቸው በርካታ ነገሮች አሉ ማለት ነው በዕለት ተዕለት የአኗኗር ዜቢያችን ላይ ኩላሪታችን እንግዲህ ለኑሮአችን ወይም ደግሞ የሰው ልጅ ለመኖር ኩላሪቶቻችን እጅግ በጣም በርካታ ተግባራትን የሚያከናውኑ ሁለት ትናንሽ የሆኑ አካላቶች ናቸው ማለት ነው እነዚ አካላቶች የሚጎዱ ከሆነ በሰውነታችን ላይ በርካታ ምልክቶችንና በርካታ ችግሮችን ያስከትላል ጤናማ እንዳንሆን ያደርጋል ስለዚህ መጥፎ ልማዶችን ማስወገድ አለብን እነዚህም መጥፎ ልማዶች የመጀመሪያው ከመጠን በላይ የህመም ማስታገሻ መድኃኒቶችን በፍጹም አትጠቀሙ ይህ በርካቶች ጋር ያለ ችግር ነው በጣም ብዙ ሰዎች በጥቂቱ ህመም ሲሰማቸው ጉንፋን ሲይዛቸው እንዲሁም ደግሞ ሌሎች ጥቂት የሆኑ ህመም ሲሰማቸው በቀጥታ ቶሎ ብለው ሮጠው ይሄዱና ከፋርማሲ ህመም ማስታገሻ መድኃኒቶችን በመግዛት ይጠቀማሉ ማለት ነው የህመም ማስታገሻ መድኃኒቶች ለአጭር ጊዜ ህመምን ያስታግሳሉ ነገር ግን በሰውነታችሁ ላይ ውሎ አድሮ በጊዜ ብዛት ሂደት ኩላሪቶቻችሁ ላይ ችግር እየፈጠሩ የሚመጡ ናቸው ምንም መድኃኒት አይመከርም ስለ መድኃኒት መገንዘብ አለባችሁ መድኃኒትን እባካችሁ ሐኪም ሳታማክሩ እንዲሁም ደግሞ ከባድ ችግር ካልተፈጠረ በስተቀር መድኃኒት ለህመም መፍትሄ አይደለም መድኃኒት በራሱ መርዝ ነው መድኃኒት ህመማችሁን ሊያሽል ቢችልም ነገር ግን የሚያመጣው ሳይድ በጣም ሎንግ ነው ከፍተኛ አደገኛ የሆነ ሳይድ ኢፌክት ወይም ደግሞ የጎንዮሽ ጉዳት አለው ስለዚህ በቀላሉ የምትጠ የሚጠቀሟቸው መድኃኒቶች ዛሬ ላይ ጤናማ እንድትሆኑ ሊያደርጉ ይችላሉ በጊዜ ሂደት ግን ከባድ የሆኑ ችግሮችን ያስከትላሉ ኩላሌቶቻችሁን ከጥቅም ውጭ ያደርጋሉ ስለዚህ በርካታ ሰዎች ጥቂት መም ሲሰማችሁ መድኃኒትን እንደ ምርጫ አትጠቀሙ በቤት ውስጥ ማድረግ የምችሉት ለህመም ማሰገሻ በጣም በርካታ ነገሮች አሉ ተፈጥሯዊ መብቴዎች አሉ በተለይ በተለይ ተፈጥሯዊ ቅመማ ቅመሞች እንደነ ዝንጅብል እንደነ ያሉ እንዲሁም ደግሞ እንደነ ቅርንፉድ ያሉ ቅመማ ቅመሞች በጣም አንቲ ኢንፍላማቶሪ ናቸው ያ ማለት እንግዲህ ተፈጥሯዊ ማከሚያ ናቸው አንቲ ባክቴሪያል ናቸው በጣም ባክቴሪያዎችን ቫይረሶችን እንዲሁም ደግሞ አንዳንድ እብጠትን ለማከም የሚያገለግሉ ተፈጥሯዊ መፍትዎች ስለሆኑ ተፈጥሯዊ መፍትዎችን መጠቀም ይመከራል ማለት ነው እባካችሁ ከመጠን በላይ ይህም ማስታገሻ መድኃኒትን እየገዛችሁ አትጠቀሙ ይህም መድኃኒቶች እንደ ኤንኤስኤአይዲስ ያሉ ነን ስቴሮይዳል አንቲ ኢንፍላማቶሪ ድረግ እናም አናልጀሲክስ ያሉ ማስተገሻዎች ለጥቂት ጊዜ ህመማችሁን ሊያቃልሉ ይችላሉ ነገር ግን በተለይ የኩላሊት ህመም ካለባችሁ ኩላሊትን ሊጎዱ ይችላሉ ለምሳሌ እንደ አስፕሪን ኢቡፕሮፌን እና ናፕሮክሲን ያሉ መድኃኒቶች ብዙ ጊዜ ወይም ደግሞ ረዘም ላለ ጊዜ ከተወሰዱ የኩላሊት ጉዳትን ያደርሳሉ እነዚህ መድኃኒቶች ስቴሮይድ ያልሆኑ ጸረብግነት መድኃኒቶች ወይም ደግሞ ኤንስኤአይዲስ የሚባሉት መድኃኒቶች የመድኃኒት ክፍል ሲሆኑ እብጠትንና ህመምን ሊቀንሱ ይችላሉ ነገር ግን ወደ ኩላሊት የደን ፍሰትን ሊያስተጓጉል ይችላሉ እነዚህን አትጠቀሙላለሁኝ ሁለተኛ ደግሞ አላግባብ ጨው መጠቀም ነው ጨው የበዛባቸው ምግቦች እንግዲህ በሶዲየም የበለጸጉ ናቸው ይህም የደም ግፊትን በመጨመር ሰውነታችን ብዙ ፈሳሽ እንዲይዝ በልብና በደንብ አንቧዎች ላይ ተጨማሪ ጫና እናም ኩላሪታችንን ይጎዳል ስለዚህ በተቻላችሁ መጠን ውጭ የተዘጋጁ ምግቦችን እንደ በርገር ፒዛ እናም ሌሎች ከፍተኛ ጨው ያላቸውን ምግቦች አለመጠቀም ይመከራል እንዲሁም የተዘጋጁ ምግቦችን ገዝታችሁ የምትጠቀሙ ከሆነ ደግሞ በላዩ ላይ ያለውን የሶዲየም ወይም ደግሞ የጨው መጠን በማንበብ ዝቅተኛ ሶዴም ወይም ደግሞ ጨው የማይጨምሩ ምርቶችን መምረጥና ከጨው ይልቅ በቅመማ ቅመም ምግባችሁን በማብሰል የጨው መጠናችሁን መቀነስ ይኖርባችኋል ሶስተኛ ደግሞ የተቀነባበሩ ምግቦችን መመገብ ነው የበርካታ ሰዎች ችግር ነው ይሄም የተቀነባበሩ ምግቦች እንግዲህ ከፍተኛ የሆነ የሶዲየምና የፎስፈረስ ምንጮች ናቸው የኩላሪት በሽታ ያለባቸው ሰዎች ደግሞ ከአመጋገባቸው ውስጥ ፎስፈረስን መገደብ አለባቸው የተቀነባበሩ ምግቦች የሶዲየም የስኳር የስብ እናም ሌሎች ተጨማሪዎች አወሳሰድን በመጨመር የደም ግፊትን ይጨምራሉ ይህ ደግሞ ኩላሊትን ይጎዳል የተቀነባበሩ ምግቦች ለተጠቃሚዎች ከመሸጣቸው በፊት በተለይም በፋብሪካ ውስጥ ወይም ደግሞ በማቀነባበሪያ ፋብሪካ ውስጥ አንዳንድ አይነት ማቀነባበሪያዎች የተደረገባቸው ምግቦች ናቸው በተለይም ከፍተኛ ፎስፈረስን ይዛሉ። ይህ ከተፈጥሮዊ ይዘታቸው ወይም ደግሞ ሁኔታቸው የተለወጡ ምግቦችን ወይም ደግሞ ሌሎች አርቲፊሻል የሆኑ ንጥረ ነገሮችን በመጨመር የሚመረቱ ምግቦች ናቸው የተቀነባበሩ ምግቦች ብዙውን ጊዜ በታሸጉ ምግቦች ምቹና ጣፋጭ ምግቦች ለስላሳ መጠጦችና ፈጣን ምግቦችን የሚያመለክት ነው ፕሮሰስድ ወይም ደግሞ የተቀነባበሩ ምግቦች ስንል የተሰሩ ምግቦች ታዲያ በሱቆችና በሱፐርማርኬት ውስጥ ኤክስፓየርድ ሳያደረጉ ረዘም ያለ ጊዜ እንዲቆዩ የተለያዩ ጎጅ ንጥረ ነገሮች ይጨመርባቸዋል ብዙውን ጊዜ ከፍተ ኛ መጠን ያለው ስኳር ጤናማ ያልሆነ ቅባት ሶዲየም እና ፎስፈረስ ያሉ አርቲፊሻል ተጨማሪዎችን ይይዛሉ እነዚህን ምግቦች አዘውትሮ መጠቀም ከመጠን ያለፈ ውፍረት የልብ ህመም አይነት ሁለት የስኳር በሽታ የኩላሊት በሽታ እናም ለሌሎች የጤና ችግሮች የመጋለጥ እድላችሁን ይጨምራሉ በተጨማሪም የተቀነባበሩ ምግቦች የፋይበር የቫይታሚን የማዕድናትናም የአንቲኦክሲዳንትስ እጥረት አለባቸው እነዚህን ንጥረ ነገሮች ደግሞ ለኩላይታችሁ ጤና የሚረዱ ናቸው እነዚህን ምግቦች ከመጠቀም በምትኩ የራሳችሁ ምግቦች ጤናማ በሆነ መልኩ በቤት ውስጥ በማዘጋጀት የተቀነባበሩ ምግቦችን አስወግዱ ጤናማ የአመጋገብ ልምዶችን ለመምራት የዳሽ አመጋገብን ለመጠቀም ሞክሩ ማለት አመጋገባችሁ በአትክልትና ፍራፍሬ ላይ እንዲሁም ደግሞ በጤናማ ስብና ቅባት ላይ የተመሰረተ መሆን ይኖርበታል አራተኛ ደግሞ ረዘም ላለ ጊዜ መቀመጥ ወይም ደግሞ መቆም ነው አንዱ ፕራይታችሁን ሊጎዳ የሚችል ችግር ነው ረዘም ላለ ጊዜ መቀመጥ ወይም ደግሞ መቆም በኩላሊ ጤና ላይ የተወሰነ ተጽዕኖ ሊኖረው ይችላል ለረጅም ጊዜ መቀመጥ የደም ይቀንሳል ለረጅም ጊዜ መቀመጥ የደም ዝውውርን ያደናቅፋል እናም የደም ዝውውርን ይቀንሳል ይህም ወደ ኩላሊት የደም ዝውውርን ይቀንሳል ይህ በጊዜ ሂደት የኩላሊት ስራን ይጎዳል ለረጅም ጊዜ መቆም ደግሞ እብጠት ያስከትላል እንቅስቃሴ ሳታደርጉ ለረጅም ሰዓት መቆም ለፈሳሽ ማቆየት ወይም ደግሞ እብጠት አስተዋጽኦ ያደርጋል ይህም በኩላሊት ላይ ተጨማሪ ጫናን ይፈጥርባቸዋል በተጨማሪም ለረጅም ጊዜ መቆም የኩላሊትን የማጣሪያ መጠን ሊቀንስ ይችላል ወደ ኩላሊት የሚሄደውን የደም ዝውውር መቀነስ ቆሻሻን ከደም ውስጥ የማጣራት አቅማቸውን ይጎደዋል ረዘም ላለ ጊዜ ከመቆም ወይም ደግሞ ከመቀመጥ ጋር ተያይዘው የሚመጡ ጉዳቶችን ታዲያ ለመቀነስ የመጀመሪያው ረፍት ውሰዱ ተቀምጣችሁም ሆነ ቆማችሁ በመንቀሳቀስናም በመለጠጥ በየሰዓቱ ረፍት ማድረግ ይኖርባቸዋል በተጨማሪም በቂ ውሃ መጠጣት አለባችሁ የኩላሊት ጤናን ለመጠበቅና ከኩላሊት ጋር የተዛመዱ ችግሮችን ለመቀነስ ይረዳል እንዲሁም ትክክለኛ አኳኋንን መለማመድ ተቀምጣችሁም ሆነ ቆማችሁ ጥሩ አቋም መያዝ በኩላሊቶቻችሁ እናም በሌሎች የአካል ክፍሎች ላይ ያለውን ጫና ለመቀነስ ይረዳል በተጨማሪም ደግሞ አዘውትሮ የአካል ብቃት እንቅስቃሴን ማድረግ ያስፈልጋል መደበኛ የአካል ብቃት እንቅስቃሴ ማድረግ አጠቃላይ የደም ዝውውርን ያሻሽላል እና የኩላሊት ጤንነትን ለመጠበቅ ይረዳል ረዘም ጊዜ መቀመጥ ወይም ደግሞ መቆም በኩላሊት ጤና ላይ የሚያሳድረው ተጽዕኖ ከሰው ወደ ሰው ሊለያይ እንደሚችል ልብ ማለት አለባችሁ አምስተኛው ደግሞ ጎጂ ልማድ በቂ ውሃ አለመጠጣት ነው በቂ ውሃ መጠጣት ኩላሊቶቻችሁ ሶዲየም እና መዛማ ንጥረ ነገሮችን ከሰውነት እንዲያጸዱ ይረዳቸዋል ብዙ ውሃ መጠጣት ህመም የሚያስከትሉ የኩላሊት ጠጠርንም ለማስወገድ ከሚረዱት ምርጥ መንገዶች ውስጥ አንዱ ነው ለብዙ ሰዎች በቀን እስከ ሁለት ሊትር ውሃ መጠጣት ጤናማ ነው በቂ ፈሳሽን መውሰድ አለባችሁ በተጨማሪም ደግሞ ከአትክልት እና ከፍራፍሬም በቂ ውሃን ማግኘት ትችላላችሁ ስድስተኛ ደግሞ እንቅልፍ ማጣት ነው የብዙዎቻችሁ ችግር ጥሩ የምሽት ረፍት ወይም ደግሞ በቂ እንቅልፍ መተኛት ለአጠቃላይ ደህንነታችሁ እና ለኩላሊቶቻችሁ በጣም አስፈላጊ ነው የኩላሊት ተግባር የሚቆጣጠረው በእንቅልፍ ማነቃቂያ ውደ ሲሆን ይህም የኩላሊት ስራን በ24 ሰዓታት ውስጥ ለማስተባበር ይረዳል እንቅልፍ ማጣት ይህንን ውደት ሊያስተጓጉል እናም የኩላሊት ጤናን ሊረዳ ይችላል በአንድ ሌሊት ከ እስከ 8 ሰዓታት ለመተኛት ሞክሩ ሰባተኛ ደግሞ ስጋን አብዝቶ መመገብ ነው የብዙዎቻችሁ ችግር የእንስሳት ፕሮቲን እንግዲህ በደም ውስጥ ከፍተኛ መጠን ያለው አሲድን በማመንጨት ኩላሊትን ሊጎዳ የሚችል እናም አሲዶሲስን ያስከትላል ይህ ሁኔታ ኩላሊት አሲድን በበቂ ሁኔታ ማስወገድ የማይችልበት ሁኔታ ነው አሲዶሲስ የሚባለው ፕሮቲን እንግዲህ ለሁሉም የሰውነት ክፍሎች እርገት እንክብካቤ መጠቀን መጠገን ያስፈልጋል ነገር ግን አመጋገባችሁ ከአትክልትና ፍራፍሬ ጋር የተመጣጠነ መሆን አለበት ዝም ብላችሁ ስጋ የምትመገቡ ከሆነ ላይቶቻችሁን ይጎዷዋል ስምንተኛ ደግሞ በስኳር የበለጸጉ ምግቦችን አብዝቶ መመገብ ነው ስኳር እንግዲህ ለውፍረት አስተዋጽኦ ያደርጋል ይህም ለደም ግፊትና ለስኳር በሽታ የመጋለጥ እድላችሁን ይጨምረዋል የደም ግፊትና የስኳር በሽታ ደግሞ የኩላሪት በሽታ ዋና የሆኑ መንስኦች ናቸው ከጣፋጭ ምግቦች በተጨማሪ ስኳር እንግዲህ ብዙውን ጊዜ ጣፋጭ ብላችሁ ልትገምቱ በማትችሉት ምግቦችና መጠጦች ውስጥ ሁላ ይጨምራል ጣፋጮችንናም ነጭ ዳቦን አስወግዱ እነዚህ ሁሉም ስውር የስኳር ምንጮች ናቸው በአጠቃላይ ውጪ በካፍቴሪያ የምትጠቀሙት ጁሶች ሁላ ጣፋጭ መጠጦች ናቸው ምክንያቱም ከፍተኛ ስኳርን ይዛሉ ገዝታቹ የምትጠቀሙት ጭማቂዎች በየሱቁ እንዲሁም ደግሞ በየካፍቴሪያው አዛችሁ የምትጠቀሙት ጁሶች በአጠቃላይ ለስላሳ መጠጦች ከፍተኛ የሆነ የስኳር ይዘት አላቸው እነዚህ አስፈላጊ አይደሉም በአመጋገባችሁ ውስጥ ተጨማሪ ስኳርን ለማስቀረት የታሸጉ እቃዎችን ስትገዙ ለእቃዎቹ ትኩረት መስጠትና በደንብ ማንበብ ያስፈልጋል ዘጠነኛ ደግሞ ማጨስ ነው ሲጃራ ማጨስ እንግዲህ ለሳምባም ሆነ ለልብ አይጠቅምም ማጨስ ታዲያ ኩላሪቲስ ጥሩ እንዳልሆነ ታውቃላችሁ ግን ብዙ ጊዜ ማጨስ ሲባል ሳምባን ብቻ እንደሚጎዳን የምትገነዘቡት ነገር ግን ማጨስ ለኩላሪትም ጎጂ ነው የሚያጨሱ ሰዎች በሽንት ውስጥ ፕሮቲን የሚያዝ እድላቸው ከፍተኛ ነው ይህ ደግሞ የኩላሪት መጎዳት ዋና ምልክት ነው ማጨስ ለኩላሪት ካንሰር ተጋላጭነታችሁን በ50 በመቶ አካባቢ ይጨምሯል ስለዚህ ማጨስን ማቆም ያስፈልጋል አስረኛ ደግሞ አልኮልን ከመጠን በላይ መጠጣት ነው አልኮል እንግዲህ በኩላሊት እናም በጉበት ላይ ከፍተኛ ጭንቀት የሚፈጥር መርዝ የሆነ መጠጥ ነው ከመጠን በላይ ከጠጣችሁ ኩላሊቶቻችሁ ደማችሁን ለማጣራት አስቸጋሪ ያደርግባቸዋል ይህ የኩላሊት ጉዳትን ሊያስከትልና አስፈላጊ ተግባራቸውን ማከናወን እንዳይችሉ ያደርጋቸዋል በመጠኑ ጠጡ ለሴቶች በቀን አንድ ብርጭቆእና ለወንዶች በቀን ሁለት ብርጭቆ አልኮል ከተጠቀማችሁ በቂ ነው ማለት ነው በተለይ በተለይ ወይንም በትጠቀሙ ይመረጣል ሌሎች አልኮሎችን አትጠቀሙ አስራአንደኛ ደግሞ መደበኛ ምርመራ አለማድረግ ነው ብዙዎቻችሁ ምርመራ የምታደርጉት ስር የሰደዱ ችግሮች ከገጠማችሁ በኋላ ነው ብዙ ሰዎች እንግዲህ የኮራሪት ህመማቸው መጨረሻ ደረጃ እስከሚደርስ ድረስ ምንም ምልክት አያሳይም በፍጹም ማለት ነው ስለዚህ መደበኛ ምርመራዎችን ማድረግና የኩላሊት ስራችሁን መከታተል ማንኛውንም ችግር ከመከሰቱ ቀደም ብሎ ለማወቅ ይረዳችኋል እንዲሁም በዘራችሁ ደግሞ እንደ የደም ግፊት የስኳር በሽታ እናም ሌሎች ስለ የሰደዱ በሽታዎች ካሉ ጥንቃቄ ማድረግና ምርመራ ማድረግ አስፈላጊ ነው በተጨማሪም ደግሞ የሽንት ቀለም ለውጥና ድግግሞች ያሉ የኩላሊት በሽታ ተጋላጭነትን የሚጠቅሙ ምልክቶችንም ማወቅ ይኖርባችኋል ማለት ነው አስራ ሁለተኛ ደግሞ ለረጅም ጊዜ ፕሮቶን ፐምፕ ኢንሃቢተርስን መጠቀም ነው ፕሮቶን ፐምፕ ኢንሃቢተርስ ወይም ደግሞ ፒፒአይ የሚባለው በሁድ ውስጥ ያለውን የአሲድ መጠን የሚቀንሱ መድኃኒቶች ናቸው ብዙውን ጊዜ የጨጓራ አሲድ ወደ አፍ መመለስን ወይም ደግሞ አሲድ ሬፍለክስ የምንለው እናም ቁስለትን ለማከም የሚያገለግሉ መድኃኒቶች ናቸው ነገር ግን የኩላሊ ጤንነታችሁን ሊጎዱ የሚችሉ መድኃኒት ናቸው አንዳንድ ጥናቶች እንደሚያሳዩት ፒፒአይን ለረጅም ጊዜ መጠቀም ስር የሰደደ የኩላሪት በሽታን የኩላሪት መቁሰል እናም የመጨረሻ ደረጃ ላይ ያሉ የኩላሪት በሽታዎች የመጋለጥ እድላችሁን ይጨምረዋል ማለት ነው ፕሮተን ፐምፕ ኢንሃቢተርስ መድኃኒቶችን መውሰድ ከፈለጋችሁ በጣም ዝቅተኛውን መጠነኛ የሆነ መጠንን እናም በተቻለ መጠን ደግሞ ሐኪማችሁን ልታማክሩ ይገባል ማለት ነው ስለዚህ ክብራትና ክብራን ተመልካቾቼ እነዚህን ሁለት መጥፎና ጎጂ ልማዶችን ከማድረግ በ መቆጠብ የኩላይቶቻችሁን ጤንነት መጠበቅ ትችላላችሁ በተጨማሪም ደግሞ ጤናማ የሆነ የአኗናር ዘቤን በመከተል አመጋገባችሁን በማስተካከል የአካል ብቃት እንቅስቃሴ በማድረግ የኩላይቶቻችሁን ጤንነት ይበልጥ መጠበቅ ትችላላችሁ ማለት ነው ከዚህ ቪዲዮ ጋር በተያያዘ ታዲያ ጥያቄ ካላችሁ ጥያቄያችሁን በኮመንት ላይ ማስፈር የምትችሉ ይሆናል የዛሬው የጤና ትምህርቴ ይህንን ይመስል ነበር እንደተማራችሁበት ተስፋ አረጋለውኝ በቀጣይ የጤና ትምህርት እስከምንገናኝ እኔ እናንተንም ቻሊያቆየን መልካም ጊዜ መልካም ቆይታ ቻው